በአባታችን መልካምነት ተጥለቅልቀን ተርፈን ደስ ብሎን የምንኖረው ህይወት እግዚአብሔር በዚህ ክፉ ዓለም ላይ ስንኖር እኛን ሁል ጊዜ የሚጠብቀንን መርህና እውነት ነግሮናል ስለዚህ ኢየሱስ ክርስቶስ ላይ ስለ ኢየሱስ ሲናገር በገላትያ ምራፍ አንድ ቁጥር አራት ላይ ከዚህ ክፉ ዓለም ምን ሊያደገን ሊያድነን ራሱን ስለኛ ምናደረግ ይላል ራሱን አሳልፎ ምን ሰጠ ስለዚህ አባታችን እግዚአብሔር ሁሌ ስለኛ የሚያስበው አንድ ነገር ብቻ ነው በሕይወታችን ላይ ደስ የምንሰኝበትን ጉዞ ምን እንድናደረግ እንድንጓዝ ከዛም ለሰው የምንተርፍበትን ፍሬያማን ህይወት እንድኖር ነው ስለዚህ እኛ ይሄንን በዚህ ምድር ላይ አባታችን ስለኛ በሚያስበው ሀሳብ ተጠቅመን ለማለፍ እኛም እግዚአብሔር እኛን ሊጠብቀን ፕሮቴክት ሊያደገን በሚችል ስፍራ ውስጥ ምን ማድረግ አለብን መቆየት መጣበቅ ያስፈልገናል ማናችንም በእግዚአብሔር ቤት ውስጥ ስናድግ የምናድገው እግዚአብሔር እኛን ባሰበው እግዚአብሔር እኛን ባወቀበት እውቀት ራሳችን እያወቀን የምናደርጋለን እንሄዳለን እግዚአብሔር ስለኛ የሚያውቀውን እውቀት ስናይ በራሳችን ያሉ የምንጨነቅባቸው የምንፈራቸው ነገሮች ሁሉ ከእኛ ምን እያደረጉ እየለቀቁ ይሄዳሉ ችግሮችን እኮ እኛው ቦታ ስለሰጠናቸው ነው የሚያናውጥን ስለምናቃቸው ነው ጉልበታቸውን ስለምንረዳቸው ነው ያጠፉናል ይጎዱናል ወይ ያስከብሩናል ብለን በጥሩም ሳይድ በመጥፎም ሳይድ ስለምናቃቸው ነው በደንብ ህብረት ስለምናደረገባቸው ነው ጉዳታቸውም ጥቅማቸውም በእኛ ላይ የሚሰሩ በአለም ዘንድ ወይም ከእግዚአብሔር ውጭ የተጠቀምንባቸው ነገሮች ሁሉ ተጠቀምንም ቢልም ጊዜ ቆይቶ ሞት መውለዱ አይቀርም ስለዚህ ማናችንም እኛ አባታችን እግዚአብሔር አባታችንን ስለኛ ያለውን መልካም የሆነውን ሀሳብ በምናውቅበት ጊዜ የእውነት ዛሬ ብዙ ነገሮችን ሁሉ ነፍሳችን ሁሉ ግራ ከሚያጋቡ ነገሮች ሁሉ ወደ ረፍት የምንሻገረው በዚህ ነው አሁን እንኳን ሁላችንም በአንጻራዊ ህይወታችን ብናይ በእግዚአብሔር ቤት ውስጥ በቆየንበት ባደግንበት ዘመኖች ሁሉ ሌሎች ሰዎች የሚፈሩትን ነገር እኛ እንፈራ በሆነ ደረጃ ማለት ነው የሚያስጨንቃቸው አያስጨንቁንም ስለዚህ እነዚህ ነገሮች ሁሉ በዚህ ደረጃ ይቆማሉ ማለት አይደለም ነገሮች እኛ መገለጥን ብርሃንን ባወቅን ቁጥር በዛው ልክ ረፍታችን ምን እያደረገ እየጨመረ ሄዳል በደንብ ኮንፊደንሳችን እያደገ ሄዳል ሁሌም እድገት ምንም ማድረግ የማያቋርጥ ስለሆነ ማለት ነው ሁላችንም እግዚአብሔር ቤት ውስጥ እሱን በማወቅ ለማደግ ነው ምን ነው የተጠራ ነው እሱን በማወቅ የማናድግ የማንጨምር ከሆነ አለማደጋችን ሰማያር ለሚያስቀጣል ወይ ደግሞ ቦታ ማያሰጠን ከዚህ ዓለም ስንለይ ሁሉን ነገር ሊፈትኑን ከሚችሉ ዓለም ስጋዊ ነገር ነፃ ስለምንወጣ በቀላሉ ኮንፈርት የሆነ ዓለም ውስጥ ምንገባው ስለዚህ በአንድ ነገር እግዚአብሔርን በማወቅ ቶሎ ቶሎ የምናድገው ለምን እውቀቶቻችንን የሚሸማብን ሌላ አታ ላይ ስለሌለ ማለት ከስጋ ዓለም ስንወጣ ማለት ነው ስጋ ዓለም ላይ ግን እስካለን ድረስ ልክ እግዚአብሔር እንደምንሰማው በጆሮቻችን ብዙ ነገር የምንሰማው ነገሮች አሉ ቀጥሎም ደግሞ ፊዚካል የሆነ ፊሊንጎቻችን ወይም ምኞቶቻችንና የስጋ ኒዶች ደግሞ አሉ እነዛም ደግሞ በትክክለኛው ተጨባጭ ሆኑ ፈተናዎች ያመጡብናል ያስፈሩናል ስለዚህ በስጋ ደረጃም እንደተጎዳልን ቆጠር ቆጥር እንችላለን ግን በመንፈሳዊ ብርሃን በምናድግበት ጊዜ ችግርን ብቻ አይደለም የስጋችንን ኒድ ሁሉ እናደርጋለን አደርጋለን ማለት ነው እናሸንፋለን የሚያስፈራ ነገር አይኖርም ለምን ነው ለምንበላው ለምንጠጣው ብለን በምድር ላይ ላጠናቸው ነገሮቹ ብለን ህይወታችን የምንጎዳበትን ደረጃ እንደርስም። ቀጥሎም ደግሞ በስጋዎቻችን ወይም በውጫዊ ዓለም ላይ ባገኘናቸውም ነገሮች ሁሉ አውቀን ተመክተን ደስ ተሰኝተን ከሱም ፕሮቴክሽን ምንናርግም አንወጣም። ጥሩም ሳይዱም መጥፎም ሳይዱም አባታችን ካሰብልን መልካም ሀሳብ ውስጥ ከዚህ ላይን ዚህ ፕሮቴክሽን ጥሰን አንውጣም ማለት ነው እዛው ላይ በደስታ ተዝናንተን ተመችቶን መኖር እንችላለን በልውል መጠቂያ የሚኖር ሁሉም በሚችል አምላክ ጥላስ ምንርጋል ያድራል በክንፎቹ በታች ምን ያረጋል ማለት ኮንፎ ይተባ ምን አለ አይደል በላባዎቹ ምን ያረጋዋል በቂ ያ የነጻነታችን ጥግ የአባታችን ሀሳብ ነው ማለት ነው ምንም ነገር ቢመጣ ከዛ ላይን ውስጥ ራሳችን አናየውም አንጨነቅም። ግን ይህንን ነገሩ ሁል ጊዜ እግዚአብሔር በመንፈስ ቅዱስ አማካኝነት የሚያስተምረን የሚያዝናናን ወደ እውነት ሁሉ እንድደርስ የሚመራል ከሚያስቱን ስለ ራሳችን ከሚዋሹብን ስለ ራሳችን ክፉ ነገር ከሚናገሩ ከማንኛውም ተጨባጭ ከሚመስሉ ግን ፍሬ ከማያፈሩ ክፉ ድምፆች ራሳችን ምን እንድናደርግ ነው ነፃ እንድንወጣ ማለት ነው እንዳንሸነፍ ለዛ ነገር እንዳንገዛ ስለዚህ የፕሮቴክሽናችን የኮንፈርታችን ብቸኛ ጠግ ከጸሎት መልስ ይመጣ አይደለም ከውጫዊ ነገር ይመጣ አይደለም ከራሱ ከእግዚአብሔር ሀሳብ ይመጣል ስለዚህ ላይናችሁን ፈጽሞ እንዳትለቁት ሁሌ የምትኖርበት ይሄ ነው ግን ሁላችንም ወደ ስጋ ወደ ምድራዊ ይታ በምንቀ አይምሮአችንን ወይም ደግሞ ልቦናችንን ወደዚህ ይታ በምንሄድበት ጊዜ ብዙ እንድንጸል ብዙ እንድንጠይቅ ብዙ እንድንጮ የሚያዋጉም ብዙ ነገሮች አሉ የዛን ጊዜ ሉዝ አርገናል ማለት ነው የእውነት በአባታችን እውቀት ውስጥ ካለን ቀና ብለን ከምናመሰገንበት ነገር ውጭ ምንም ነገር የለም ዘወትር ምን ታደረጉ የምታመሰግኑ ይሄ እኮ ለበራላቸው ሰዎች ተናገረ ይሄ ቃል ብዙ ያናዳኝ ነበር ዞተር የሚለው ለምን በፍጹም ደስ የሚለው እግዚአብሔር አድርገልኛ ወይ ነገር ተሰርቶ ምናመሰግን እንደበቀ እንጂ ይሄ ግን ከመንፈሳዊ ፖዚሽን የተናገረ ቃል ካለን መንፈሳዊ ቦታ የተናገረን ነገር ይሄ ምድር በዚኛው አለም ላይ ነው ናቸው ከፍታዎችም ዝቅታዎችም ይሄንን ምስጋና ሊያስጥሉን አይችሉም። በመንፈስ ራሳችንን ካየን ከምንስቅበት ነገር ውጭ ያ ነገር የለም ማለት ነው ኢቭን አባታችን ትልቁ ነገር ሁልጊዜ ጊዜ እኔ እናንተን የሚመለከተን የሚነግረንም የሚያገለገለም ከውስጥ ካለ ከውስጠኛው ማንነታችን ወደ ውጭ የሚተርፍ ነገር ይነግረናል ጌታም ሲናገር የህይወት ወንዝ ሲባል ሌላ ወንዝ አጠብቁ እግዚአብሔር ለእናንተ የሚያስበው ሀሳብ ማለት እየፈለቀ ሁልጊዜ ምን ያደርጋቸዋል ማለት ነው ያቆማቸዋል ይሄ የህይወቷ አሁን የእናንተ ሥጋ ተመቸው ጠገባ አይቆምም ጥሩ ውሃ ስታገኙ አይቆምም ጥሩ ቤት ስትኖሩም አይቆምም ጉድጓዱ ስም ስትገቡ አይቆምም ስለ ህይወት ሁልጊዜ ጊዜ ምን ያደረግላቸዋል ይነግራቸዋል ስለዚህ ከዚህ ውሃ የጠጣ ይህንን ህይወት ከዚህ ህይወት ማርካት ራሱን ማቆም የለመደ ከዚህ ህይወት ራሱን የሚያኖር የለመደ ሰው ሁልጊዜ ደግሞ ምን አያደረግም አይጠማም ግን መንፈሳዊነትን በስጋዊ አለም ኢንተርፕሬት የሚያደርግ ሰው ግን ሁል ጊዜ እንደተጠማ ይኖራል በቃ አኑረኝ መልስልኝ እባክና ያደርግኝ ይላል ማለት ነው። ግን እኔ ከምሰጠው ውሃ ምን ያደረግ እየጠጣ ደግሞ ምን ያደረግም አያችሁት ስለዚህ እግዚአብሔር የመጨረሻውን እርካታ በልባቸሁ ሰጥቷቸዋል አሁን በዚህ ሰዓት የምንጠይቀው የምንኖርሰው የምንፈልገው ነገር እያለን በፍጹም ሙላት ውስጥ ነው ያለ ነው ጉድለትም ወይ ሙላትም የመጡት ግን በዚህ ዓለም በውጫዊ ነገር ራሳችንን ለማወቅ እና ለመመዘን ስለፈለግ ነው ማንም ሰው በስጋ ቢኖርም ራሱን በስጋ መመዘን የለበትም በስጋው ማወቅ የለበትም ስለዚህ ራሳችሁን በእግዚአብሔር ማንነት ካወቃችሁ ማንም ሰው ሊያስታችሁ አይችልም ይሄኛው አለም ወደደም ጠላም እከሌም ሰራው አልሰራውም ያስዋባው አንተ ነው የዚህ ዓለም ብቸኛ ገዢ አንተና ነው ዓለምን የፈለግነውን ጥግና ክብር መስራት መለወጥ የምንችልበት አቅሙም ስልጣኑም አለን እኛ ልንሰራው በተሰጠን ዓለም ልንጎልም ቀጥሎ ልንከብርም አንችልም ማንም ሰው በምንም ደረጃ ስለዚህ ሁላችንም አባታችን የሰጠንን ይህንን ህይወት በደንብ ከውስጣችን እያወቅን መኖር አለብን በስጋ ወይም በዚህ በአይምራዊ ጥበቦች ሁሉ ስኬታችሁንም ጉልታችሁንም እንዳትለኩ በዚህ ራሳችሁን አተመልከቱ በዚህ ደረጃ በውጫዊ ደረጃ የራሳችንን ሙላትና ጉድለት የምንለካ ከሆነ ሁሉ ጊዜ ከመሰቃየት አናቆም ከዛም በነዚህ አይነት ክፉ ተጽዕኖዎች ደግሞ ፍርአትና ክብር ክብር እና ጥሩነት ደስታ እግዚአብሔር ካሰበልን ፕሮቴክሽን ልንወጣውላ እንችላል ለምን ነገሩ በጣምን ራሳችን ዛዛኔ ነገር ላይ ስለተመሰረተን ከጎደሉን በጣም ያስጨንቁናል ከሞሉም ደግሞ ሮንግ የሆነ ኮንፊደንስ በልባችን ላይ ይፈጥሩብናል ስለዚህ እነዚህ ነገሮች ሁሉ ከምንድነማቸው እግዚአብሔር ካዘጋጀልን እግዚአብሔር ለእኛ ከሚያስበው ሀሳብ ውስጥ ምን ያውጡናል እዚህ ሁላችንም በእግዚአብሔር ቃል እውነት ነው ራሳችን ምን ማድረግ አለብን መመዘን ማየት አለብን ሁሌ መጽሐፍ ቅዱስ እንደሚነግረን በማርቆስ ወንጌል ላይ ወነወይ ማቴዎስ ስለ ዘሩ ሲናገር ሶስተኛው ዘር በሾ መካከል የተዘራው ዘር በዚህ ዓለም ኑሮ ጭንቀትና ቀጥሎ ደስታ ነው የሚለው በዚህ ዓለም ኑሮ ምንድ ነው ጭንቀት ቀጥሎ ምንድ ነው ደስታ ታንቀው ነው የሚለው ፕሌር ኑሮን ሁሉ ስለዚህ ውጫዊ ነገሮች ላይ ተመርኩዘን ደስታዎቻችንን ከዚህ ለመስራት የምናስብ ከሆነ መንፈሳዊ የሆነውን እድገትን መንፈሳዊ የሆነውን ዋግ ያለውን ነገር እንድንረሳ እንደ ከንቱ እንድንቆጥር ያስተምረናል ማለት ከዛ እንዳልኳቸው እነዚህ በውጫዊ ደስታ በውጫዊ ኮንፈርት ራሳችንን አሳምነን የምናቅበት ነገሮች ሁሉ ፊዚካል ነገር ስለሆነ ጊዜና ጠብቆ ጊዜና ሳጠብቆ መጉደሉ ምን ያደረግም የመጨረሻው ሪዛልት አየለን እንጠረጥረ ስለዚህ ብታዝኑም ካዘናችሁ ሁሉ በላይ ስለናንተ የሚያስብላችሁ አምላክ በማወቅ በዚህ ዓለምን ማሸነፍ አለባችሁ እንጂ በብዙ መጨነቅ አይደለም ስለዚህ መጨነቃችሁ ማቆም አለባችሁ በዚህ ሰዓት እግዚአብሔር ስለኔ አባቴ ስለኔ ያስባል በቃ ስለኔ የሚያስቡ ሀሳብ አንድ ነገር ነው እግዚአብሔር ሀሳብ ሌላ ስፔሻል ነቢይ ወይ ህልም አያስፈልጋችሁም እኔ ለእናንተ ማስበው ሀሳብ እኔ ያውቋለሁ ምንድን ነው ፍጻሜው ምን ተስፋን ምን የሚያደርግ የሚሰጥ ጉዳት የሌለበት ነው እግዚአብሔር መልካም ነው ሐሳቡ ምንድን ነው መልካም ብቻ ይሄንን ምንም ነብይ ምንም ስፔሻል ማያስፈልጋቸው? እዚህ ጋር እጃችሁ ተጠርንጎ እንኳን ቤድ እንኳን የእግዚአብሔር ሀሳብን ሰንሰለቱ ሊያስለውጥ አይችልም ስለዚህ ሁሌ ከመዘመር ውጭ ምንም ነገር አታረጉ እዚህ ሁላችንም ውጫዊ የሆኑ ነገሮችን ሁሉ እያየን ልኖርባቸው በሚገባ ልናስተዳድራቸው የተሰጡት ነገሮች ነው እንጂ ህይወት የተባለው ኑሯችንን እንድንመሰረትበት ምንም ነገር የለም የህይወታችን መሰረት ሁሉ የአባታችን ሀሳብ ነው ማናችንም ምንም ነገር ሊጎለን ምንም ነገር ልናጣም ምንም ነገር ልንቸገርም እግዚአብሔር በዚህ ምድር ላስመጣ ነው ሁሉን ነገር በተረጋጋና ከፍርአትና ከሌላ አይነት ሀሳቦች ንጻ ከወጣን መፍትሄዎቹ ሁሉ ማንም ሳይ ነገር በልባችን እናቀዋለን የሚመራን አምላክ ስላለ ወደ ጥቅማችን ስለሚያስጌደን እና ሁላችንም ህይወትን ከዚህኛው ዓለም ደረጃ መዝነን ከፍም ዝቅም ልንል አይገባም ዋናው ነገር አባታችን እግዚአብሔር ከውስጣችን ህይወትን እያፈለቀ ሁሌ ያኖረናል የዚህ ዓለም ገዢ ሴጣን ደግሞ የእግዚአብሔር ልጆችን ሁሌ አይናቸው እንዲህ በራ እንዲያዩ የሚፈልገው ከውጭ ወደ ምድነው ወደ ውጭ ሁሌ የሚያወራችሁ ከእናንተ ውጭ ስላለው ነገር ብቻ ነው በዚህ ምድር ላይ በሁለት እይታ የሚኖረ ሰሉ በውጫዊ እይታ የሚኖሩ ሰዎች አለ የልቡ ናቸው አይን በርተው ከእውነት የሚኖሩ ሰዎች አሉ እግዚአብሔር ሊያበራልን የሚፈልገው መንፈሳዊ አይናዎቻችንን ነው ሴጣን ደግሞ ሊያበራልን የሚፈልገው ምንድን ናቸው የስጋ አይናችን የስጋ አይናችን ሲባል እውቀታችን የህይወት አስተያየታችን እንዲበላሽ ነው ያደርገው በደንገነት ውስጥ የህይወትን መሰረት እይታ ነው ምን ያደርገው ያስቀየረው ከአባታቸው መልካም ሀሳብ ተነስተው ራሳቸውን ምን እንዳያደርጉ እንዳያዩ ህይወት እዚህ ጋር አይደለም ህይወት ዛፍ ላይ ነው አላቸው ህይወት ብርቱካን ላይ ነው አላቸው ህይወት ልብስ ላይ ነው አላቸው ህይወት አካል ላይ ነው እዚህ ላይ ነው አላቸው ህይወት እዚህ ላይ ሴት ወንድ ላይ ነው ኑሮ ላይ ነው ብሎ አይናቸውን ለዚህኛው አለ ምን አደረገው ከፈተው ዲሄ አሉማት ከዛ በቃ ደስታን ለማግኘት ክብርን ለማግኘት ዝናን ለማግኘት ከፍታን ለማግኘት ከዚህ ውጭ ባለው ነገር ራሳቸውን ማየት ጀመሩ ወዲያው መተፋፈር ጀመሩ የተባለ ሰልፍ ኮንሽስ ሆኑ ስለዚህ ህይወትን በዚህ ዛሬ ምኖቻ ጉለትም ይሰማል ንገራችሁኛ ጫማችን ሲያልቅ ነው እንጂ ስለ መንፈሳዊ ግድ ብሎ ነው አይቀማት ስለዚህ ምንድን ነው ጉድለትንም የሚያውት ወይም ደግሞ ጉድል የሚሉት ቶሎ ብሎ የሚሉት ተዋረድ መዋረድ የሚያስቡት ባለቀባቸው ልብስ ነው ቀጥሎም መክበርንም በጣም ቫሊው እንዲያገኙ ከፍ እንዳሉም የሚሰማቸው በውጫዊ በገኙት በለበሱ ስለዚህ ይሄ የሚያናውጠን ከሆነ በምንም መንፈሳዊነት ልትመለሱት አትችሉም እግዚአብሔር ንፈስ ቅዱስ በሰዓት ወርዶ ቢያጠምቃቸሁ አትመለሱትም ስለዚህ ብቸኛ መንገዳችሁ ልብስን ለማግኘት መንወጥ ብቻ ነው ማት ስለዚህ ስለ ህይወታችሁ ላይ ጫማን በ በጫማ ማድረግ ስለሚገባ ብቻ አስቡ ከናን የተገናኘ ነገር ስላልሆነ ስለዚህ ማናችንም ያዘነውም የተጎዳነውም ከፍም ዝቅም ብለን ራሳችንን ያሰብነው ከመንፈሳዊ እይታ ውጭ አይኖቻችንን ለውጫዊ ነገር ምን አደረገው ማለት ነው። ክብርንም ወይም ዝናንም ወይም ከፍታንም ከውጭ እንድንመዝን ስለምን? መንፈሳዊ የሆነውን ውድቀትንም ክብርም እንዳና አይናችን ተሸፈነ። ጌታ ኢየሱስ ክርስቶስንም ሁለተኛውን አዳም ፐርፌክት ሆኖ ላይ ሲመጣ የተናገረው ይህን ነገር ነው። ሁሌ የፈተነው ስለምንድንነው? ስለሚበላው ምግብ ቀጥሎ ደግሞ ሄዶ እግሩ ስለምድ ነው ከቤተ መቅደስ ላይ ወርዶ እግሩ ነው የሚሰበረው እግሩ ይሰበር ምንም ዋጋለን ራሱ መዳን የሚባለው ነገር የሚያውራው ምንድ ነው ስለ ፊዚክ አለው ጉዳ ስለዚህ መልአክ የሚናገረው ብለው ስለ አካሉ ነው የሚናገረው ማለት ቀጥሎም ደግሞ አይኑ ለቅስበት ምን አድረገው ማለት ከፍቶ የዚህ ዓለምን ክብር ምን አደረገው አይኑ ብልጭ አርጓረ ማለት ኢንፎርሜሽን ነው ሚሰጠው በዚህ መንገድ ብትሄድ ዓለም ዘንድ አለ የምትለውን ክብር አሁን እኛ እንደምናስበው ዓለም ዘንድ በቅጽበት አስቡ ዓለም ምን ያህል ዝነኛ ሰው ብታገኝ ምን ያህል እንደምትከበር ምን ያህል በር እንደሚከፈትልህ ምን ያህል በዚህ ምድር ላይ ሆነ በቃ የሆነ የረፍት ኑሮ እንደምትኖር ከዚህ ዓለም ታስቡ ትችላላችሁ ግን መጽሐፍ ላይ ልጆች ወይ ኑሮ አትቅም ምንም ሳትከፍል እንዲሁ በእግዚአብሔር ክብር አንተና እኔ የሞላን ሰዎች ነን ፐርፐዙን ልንፈጽምበት ከምንችልበት ነገር ውጭ እግዚአብሔር ከህይወት ጋር ያያዞ ያስቀመጠው ነገር በምድር ላይ የለም ገንዘብንም ሰጠክ ምንም ሰጠ ያንተ የሆነት ከፍ የሚያደረግ ዝቅ ማድረግ የለም ስለዚህ ሁላችንም የማይገባውን አይነት ቦታ ሰጥተን መጨነቅም መደሰትም የለብንም እራሳችንን በመንፈስ ሪጉሌት ማድረግ አለብን አንዳንዴ በመንፈስ መጸለይ ያስፈልጋል ለምን እነዚህን ነገር በደንብ የምታስቧቸው ነው ውስጣችሁ የምታስገቡ ከሆነ እግዚአብሔር ለእናንተ ከሚያስበው ሀሳብ ላይን ስታችሁ ትወጣላችሁ ላይን ከሰታችሁ በአንደኛ ጢሞቴዎች ስለ እንደሚለው ራሳቸውን ምን አሰቃዩ ነው የሚለው ምንም አልተረፈም እዚህ እግዚአብሔር ለምን ወርቅ አረክልን ወርቃር በወርቅ ነው ለምን አተረፍ ክሎ አር ነው ግን ህይወትን በዚህ ነገር ምን ታደረጋል ታሰቃያል ለምን ስቃይ ይወልድባል ራስን ለምን ባይገባ ኑሮ ተኖራል ስለዚህ ሁላችንም በመንፈስ ራሳችሁን መልክ እና በአባታችን እኛ ደግሞ ውስጣችን በደንብ የተረጋጋነ በመንፈስ ቅዱስ ኩል ስለ ራሳችን ትክክለኛ የምናከሆነ ማንም ዋሽቶ ወደማይገባ አቅጣጫ ደን አይችልም እዚህ የመጀመሪያው ነገር እንግዲህ እግዚአብሔር ስለ እናንተ የሚያስበውን ሀሳብ ወቁ እሱ ስለ እናንተ ያስባልና አደለ የሚለው ጻፍ ደስ እሱ ስለ እናንተ ምን ያደርጋል ያስባልና የሚያስጨንቃችሁ ነገሮች ሁሉ በማለት አሉት የሚያስጨንቅ የተባለው ነገር ቁጥሯቸው ማለት ነው ቤት ክራይ በጣም ወሳኝ ነው ያስፈራው ነገር እሱ ምግብ ልብስ ማንም ስለ ስለማንኛውም ስለ ማንኛውም ነገሮች ሁሉ የሚያስጨንቃችሁ ነገሮች ሁሉ ላይ በእሱ ላይ ነው ጣሉት ፈጽሞ ሰው እንዲያውም ስለ መንፈሳዊ ነገር ከምንጨነቅ በጣም ተጨንቀን ጸልየን የሚያምርብን ነገር ለዚህ ነው ስለዚህ ነው ሰዎች መንፈሳዊ ነገሮችንም ቀስ እያልን ሰዎችን ስለሚታየው ነገር ብንሰብካቸውና ብናስተምራቸው የበለጠ ቸርችን ሊወዱ ይችላል ለዚህም በህታችን ላይ በጣም እነዚህ ነገሮች ሁላችሁ ከረፍት ተነስተን በሚገርም ሁኔታ ላይ እስከ መጨረሻ ድረስ መድረስ ትቻላችሁ አቅሙ በውስጣችን አለ ግን የምንደርስበት እንዳልኳችሁ ስለ ህይወታችን ስኬት አይደለም የህይወታችን ስኬት እግዚአብሔር ሲወልደን አሳግቶ ወልዶናል የምንደርስበት ስኬት የለም ግን የምንደርስበት ስራ አለ ብዙ ሰራ ብዙ ነገር ከዚህ አቅሞች ሁሉ የተሰጡን የምናገለግልበት አቅም ነው ፋይናንስ የማገልግል አቅም ነው መስበክ ሁሉ ነገር ከህይወታችን ጋር የተያዘ ነገር የለም ማንም ሰው ማንም ሰው እርግጠኛ ነኝ መንፈሳዊ ነገሮችን ለማደግ በጣም ብትፈልጉ ተጨንቃቸሁ አይደለ ብትፈልጉ ማደጋቸው አይቀርም ለምን ቅርብ ነው ማለት እግዚአብሔር መስገ ለሰውነታችን ራሱ እኮ ስለ ኑሮ ማሰብ አይጠቅመውም አካላችን ራሱ የሚጎዳው ይህን ነው በሽታ ከዚህ ነው መጣው ስለ ገንዘብ ስለ ስለስጋ ስለ ስጋ ማሰብ ነው ወዲያችን ቅርጽ ሲያደርገው በመንፈሳዊ ቦታ ላይ ራሱን ያስቀመጠ በትክክል ያወቀ ሰዎች ሁሉ ፈተና የሚባለው ነገሮች ሁሉ አንተ ላይ ሊሰራ አይችልም የመጀመሪያው ነገር ማንኛውም አይነት እግዚአብሔር ያሰበላችሁን እግዚአብሔር ለእናንተ የሚያስበውን መልካም የሆነውን ፕሮቴክሽን በጣም ውጫዊ ነገሮችን በማሰብ ወታችሁ እንዳትሄዱ የመጀመሪያው ነገር እንደ ኢየሱስ ክርስቶስ እናንተ ማን እንደሆናችሁ እናንተ ማን እንደሆናችሁ ዋቁ እናንተ ሁላችሁም የከበራችሁ ሄያዋን እግዚአብሔር ልጆች ናችሁ እግዚአብሔር የመጨረሻውን በሙላት በስኬት በመልካም ፍጻሜ የተወለዳችሁ ልጆች ናችሁ ይህንን ልባችን ውስጥ ማስገባት አለብን። እኔ እናንተን በስጋ ደረጃ አጉሎ የነገረን ሰው ሊያጎለን አይችልም ጥግም የተናገረው ነገሮች ሁሉ ጥግ ሊያደርስልን አይችልም ማንነቱን አውቋል ጌታ ኢየሱስ ክርስቶስ ኢየሱስን በዚህ ምድር ላይ ርክስክስ አድርጎ ተራ አድርገው ሰዎች ነበሩ አንዳች ነገር ግን ነፍሱን አስጨንቀውት አያቁ ራሱን ፕሩቭ ለማድረግ ይሄ የምናቀው የማርያም ረኔ ኮ ልጅ ነኝ ብሎ ፕሩቭ ያደርገው ነገር የለም ዳሃ እንደሆነም ምንም ነገር እንደሌለም ምንም ነገር እንደ ተራ እንደ ሴጣንም ደረጃ ቆጥቆታል አንዳች ነገር ግን ነፍሱን እዚ ላይ ስላልተመሰረተ በሰዎች እይታ በሰዎች ስድብም ማኒፕሌት አይደረግም። እሱ ማንነቱ ናውቀ ቀጥሎም ደግሞ በክብር ደረጃ አለም ሁሉ ይፈልገውና ምን ያደርጉ ነበር የተጣጣሩ ይመጡ ነበር ግን ሁሉ ቦታ ላይ እሱ በነሱ አይነትም ፍላጎቶች በብዙ ነገሮች ላይ አይደል ገንዘቡንም ይዞ አይቶን ነበር ገንዘቡን እንኳን እንዲያውም በጣም ደስ የሚለው ጥሩ የሆነ ቋጣሪ ባንካር ላይ የሚያስቀምጠው ከሚያባክን ሰው ገንዘብን አዋርዶት ነው ሄደው ማለት ይሁዳ ጋር ምን አስቀምጦት እንደሚያባክን ምን ያደርግ ነበር እያወቀ ፊቱን ሳይለውጥበት ምን አድርገው አስቀምጠ ምንም ችግር የለም ስለዚህ ኢየሱስ በዚህ ክብር ሞልቶ ቢያ ኖሮ ያሳየን ነበር ማለት የሚገርም በንቁ የሚንቀጠቀጥ ቸርች ሰርቶ የሚገርም መብራት አድርጎ የሚገርም አካውንት ሚሊዮን ብር አስቆጥሮ ሄደ ማለት ነው ግን በዚህ ምድር ላይ ያሉትን ማንኛውን ነገሮች ሁሉ ሰው ሊገለግልበት በሚችልበት እንደ አላማው ተጠቀምበት እንጂ ለህይወት ክብር ደሆነ ገንዘብን በዚህ ምድር ላይ ሰዎች ባለፈው ከብርላው ጋር ነው እያወራን ነበር ሰዎች እኮ ዛሬም በገንዘብ ደረጃ ታውቃላቸው ይህን ልብስ ራሱ ደስ የሚላቸው ከሰው አለበሰው በማለት ነው ደስ ሚላቸው ይሄ መኪና እኮ እንትና አልነዳውም እኔ ብቻ አይደለሁ ደም ነው የሚደስስ እኔ ከተገለገልኩበት እኔ ከተለበስኩት ሰው የሚባል ፍጥረት ሁሉ የተገባው ነው ምንም ልጅ በምድር ላይ የተሰጠ ነገሮች ሁሉ ከወንድሞቻችን ለመሰል አይደለም ማለት ለተጠቀሙበት ከመችሉበት ፕላኖች ያታሱበት ማናችንም በምድር ላይ የምንወዳደርበትን ነገር አንዳች ነገር እግዚአብሔር አላስቀምጠብን። የምናገለግልበት ነገር ካልሆነ እግዚአብሔር ድል ከሰጠን ለመትረፍ የምንችልበት ጉልበት ነው እንጂ ማናችንንም ደረጃችንን ከፍ ዝቅ ሊያደጋው ሁላችንም በምንኖኖ ደረጃችን ከፍ እንዳለ ካሰብን ይህ ዲሰፕሽን ነው ራሳችን ላያለ ጉለት ነው ማንም ሰው ምንም ሆነ እንዲመስለው ራሱ ምን ያደርጋ አታል በቂ የሆነ ደግሞ በደረጃም መራሷቸው ላይ እንደሞ እኔ እኮ ምንም እኮ ስታይ ስለብስም እኮ ዳኔ ብሎ መጨነቅ እራሱ ምንም አይፈጥረው ይሄ ማሳሰብ ነው አንተ ስለተቀበልኩ ነው ያስጨነቀ ማለት ነው እንጂ ባዶ እግርን ብትመጣ ማን የሚከለክል ይል ዝም ብለ ብታወራ ትረሳለህ ራሱ ስለምን ስለምትጨነቅ ነው እግር እንዲህ ስለምታደርግ ታረግ ነው አልብስም ብለ በደስታ ብትኖር በረኮም ደስ ብትኖር ልብስ ሁሉ የሚያስጨነቀ ይል ምን ግግም ብትል ማንም ሰው ቢሰደበ ምን ከሆነ በጣም አቀን ግን ዋናው ውበትህ አንተ ራስን መቀበል ብቻ ነው አንዳንድ ሰዎች ጥቁር ነኝ ነጭ ነኝ ብለው ራሱን ስለሚያስጨንቁ ብቻ ነው ጨነቁት ማለት ነው እንጂ ያለን ነገር ይዘ ደስ ስለብታኝ እንዳንተ ውበት ያለው ሰው የለም። ስለዚህ ያለ ነገር ደስ ይላል ምንም ነገር ሳትጨምር ባለ ነገር ለተደጋግ እንደዚህ ይነት ውበት ደስ ይላል ምን መወሳሰብ አያስፈልግም? ጀኒውን ሆነ ደስ ተሰኝተ ህይወት እንድትኖር እግዚአብሔር ሰጥቷል ስለዚህ ጌታ መቶ ከበረት ተወልዶ ተዝማላ ለው ማለት እኛ ነን ከበረት ወለድ እያለ ምናዝነለት አስቦትም ወተ ማለም ወተ የሚያሳዝን ከዳ ፋሚሊ ተባለ በቃ ዋናው በስጋ መልበሱ ብቻ ነው አላማው ከማርያ ምን አረገ ማለት አካል ለበሰው ከዛ ፈለ በቃ እንደ የሚያቆማት በረት ምን ተወልደርክ ጋንዲም ተወልደርክ ነው ማለት ነው እግዚአብሔር ይመስገን አሁን ደግሞ ከራሱ ስለሚወልድበት ቦታ ነው ወጭ ያለ ሰዎች ወልደርኩት እኮ ነው የሆነ ምናምን ምናምን ሆስፒታል በጣም የሚያስቀው እ ማ ምንም የሚደረግ የሚፈጸም ነገር የለማት ማ ስለዚህ ህይወትን ደስ ተሰኝታቸው አለም በሚያሞልካቸውና አለም ስታንዳርድ በሚሰጠው መልክ ራሳቸውን አትስጡት እናንተ እንዲሁ የከበራችሁ የዋን ግዚብል ልጆች ናቸው ስለዚህ ይህንን በቃ በመጨነቅ የሰውን መልስ ሰውን እባክ እንደዚህ እንደዚህ አትናገርኝ ብሎ ምናምን ተብሎ የሰውን የሆነውን ክብር ለማግኘት ወይ ለመቅረት አትዛጋሩ ማንም ሰው የፈለገውን ነገር ስለአንተ ማሰብ ይችላል አንተ የምትሆነውን ህይወት ግን በደስታ መኖር አለብን ስስቅ ተዝናንተ ሳቅ ስትለብስ ደስ ብሎ ልበስ የሚያምርብን ተደስተ ኖር ማት ጌታ ይመስከር ምንም የምንሰፈሰፍለት ለማት ጌታ የተባረከው አባታችን እግዚአብሔር ስታይል መርጠ አለም ወደ በቃ ሰው ስለሆን ወደ አንተ ደርሷል አንተናኔ በአምላካችን በእግዚአብሔር ክብር ልክ ያለን ሰዎች ነን በሃይማኖት በምድር ላይ ያለ ስታንዳርድ ነው ከቀራጭ ጋር ከሴተኛ ዳሪ ጋር ከምናምን የተባለ የሚጽፈው ፀሐፊው ነው ኢየሱስ ግን ሄደው ወደ ልጆቹ ነው ኢየሱስ ልቡን እግዚአብሔር ብጠይቁት ወደ ማን ነው ወደ ገዛ ወገኖቹ ወደ ፈጠራቸው ልጆቹ እኛ በስራቸው የቆጠር ናቸው እኛ ወይ የሚጽፈው ሰውዬ ማለት የሚያቃቸው በሰማቸው ስለሆነ ለምን ዓለም የተለመደው በዚህ ስለሆነ ማለት ነው